በተማሪው ላይ የግብረ ሰዶም ጥቃት የፈጸመው ርዕሰ መምህር በእስራት ተቀጣ። ሳጅን ጤናው ፈጠነ ዝርዝር አለው። ወንጀሉ የተፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 3 ልዩ ቦታው መሳለሚያ አካባቢ ነው። ብሩክ ዳመነ የተባለውና በአንድ የግል ትምህርት ቤት ውስጥ ርዕሰ መምህር የሆነው ተከሳሽ የ7 ዓመት ዕድሜ ያለው ሕፃን የትምህርት ቤቱ ተማሪ ላይ የግብረ ሰዶም ወንጀሉን የፈጸመው ግንቦት 24 ቀን 2014 ዓ.ም ነው። የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የሴቶችና ሕፃናት ወንጀል መርማሪ ሳጅን ምስራቅ አየለ እንደገለጹት ሕፃኑ መጸዳጃ ቤት ለመጠቀም በገባበት ወቅት ተከሳሹም ተከትሎ በመግባትና በማስፈራራት ጥቃት አድርሶበታል። የግል ተበዳይ ወደ ሽንት ቤት እየሄደ እያለ አሁን ተጠርጣሪ የሆነው መምህር ብሩክ ዳመነ የተባሉት ከኋላ በመከተል ወደ ሽንት ቤቱ አብሮት ከገቡ በኋላ ህፃኑ ልጅ ወደ ግድግዳው ፊቱን በማዞር የግብረ ሰዶም ወንጀል ፈጽሞበታል። በፌዴራል የመጀመሪያ ደረጃ ፍርድ ቤት አንደኛ ችሎት ተጣርቶ ተጠርጣሪው በ8 ዓመት ከ5 ወር ጽኑ እስራት የተቀጣበት አግባብ የለም። መምህራን በትምህርት ተቋማት ውስጥ አገር ተረካቢና መልካም ዜጋ ቀርጾ የማውጣት ኃላፊነት የተጣለባቸውና ይህንኑ ኃላፊነት ለመወጣት ተግተው እየሰሩ የሚገኙ ሲሆን የብዙሃኑን ታታሪ መምህራን ስም ለመጠበቅና ስነ ምግባራቸውን እየተከታተሉ ለማረም የሚመለከታቸው አካላት በስነ ምግባር ላይ ትኩረት ሰጥተው ሊሰሩ እንደሚገባ መርማሪዋ መልእክታቸውን አስተላልፈዋል። ሀገር ተረካቢ ትውልድን በመልካም ስነ ምግባር በማነጽ ረገድ ከፍተኛ ሚና የሚጫወቱ የሀገር ባለ ውለታ እንደመሆናቸው አንዳንድ ስነ ምግባር የጎደላቸው መምህራን ግን ኃላፊነታቸውን በመዘንጋት ለሚፈጽሙት ወንጀል በሕግ ፊት ተጠያቂ እንዲሆኑ ሁሉም ሊረባረቡ ይገባል።